ተመልካቾቼ እንደምን አላችሁ? የዛሬው ጥያቄ ከጠጅ አጣጣል ቪዲዮ ላይ ያገኘሁት ነው። ጥያቄው የሚለው የጠጅ እርሾን አሳይን ወይም ንገሪን የሚል ጥያቄ ነው። እሺ መልሴን እጀምራለሁ። የጠጅ እርሾን ለመስራት ልክ የእንጀራ እርሾ በራሱ በዱቄቱ እንደምንሰራው ሁሉ የጠጅ እርሾንም በራሱ በጠጁ ወይም ጠጁን አስመስለን ሰርተን እርሾን መጠቀም እንችላለን ማለት ነውና እንዴት እንደሆነ እነግራችኋለሁ። አሁን እርሾውን አብረን እንሰራለን በቃል እየነገርኳችሁ ማለት ነው። መጀመሪያ ለእርሾ መስሪያ የሚሆን የታጠነ ክዳን ያለው ንጹህ የሆነ ያስፈልጋል። ያንን ታዘጋጃላችሁ። አሁን ተዘጋጅቷል ፊታችን ማለት ነው። ከዛ በኋላ ማር ያስፈልገናል። ሁለት አይነት ማር አለ። አሁን በባህላዊ ማር እንሰራለን። ባህላዊ ማር በምትፈልጉት አይነት እንደ ጠጁ ብዛት አይታችሁ እርሾ እንደ ጠጁ ብዛት ነው የሚወስነው። ማሩን ትቆነጥሩና በፈለጋችሁት እቃ ብዙ እርሾ የምትሰሩ ከሆነ ብዙ በትልቅ እቃ፣ ትንሽ ከሆነ በትንሽ እቃ ታረጉና ማሩን ትለካላችሁ። ከዛ በኋላ የታጠነው እቃ ውስጥ ማር ትጨምራላችሁ ማለት ነው። በዛ ባህላዊ ማሩን በሰፈራችሁበት እቃ 3 ውሃ ትጨምራላችሁ። ከዛ በኋላ ይበጠበጣል። ምን ተጨመረ እዛ እቃ ውስጥ? ማር፣ ውሃ፣ ሁለቱ ተጨመረ፣ ተበጠበጠ። ከዛ በኋላ ለዛ ለተበጠበጠው ወይም ለተጣለው እርሾ የእንጨት ጌሾ ትጨምራላችሁ። የእንጨት ጌሾ በተወቀጠም ባልተወቀጠም ይቻላል። በመቀጠል ታማስላላችሁ። አሁንም በደንብ የእንጨት ጌሾ ከሆነ እንደውም እሽት አድርጋችሁ ታማስላላችሁ። ያ ከሆነ ያው ቀን ይፈልጋል፣ እየተብላላ ይቆያል። በዛ በቂ ይሆናል ማለት ነው። አሁን ክድን ሽፍን ታረጉና ንጹህ ቦታ፣ ሞቅ ያለ ቦታ ታስቀምጡታላችሁ። ሁለተኛው ደግሞ በተጣራ ማር የሚሰራው ነው። ልዩነቱ የውሃው መጠን ብቻ ነው። የተጣራውን ማር በለካችሁበት እቃ 4 ጊዜ ለክታችሁ ነው የምጨምሩበት እንጂ ሌላው አንድ ነው። በሁለቱም በዛ መልክ መስራት ትችላላችሁ ማለት ነው። ይሄንን ትሰሩና ቀናትን ሊፈጅ ይችላል ኩፍ እስከሚል ድረስ ማለት ነውና ቀን ትሰጣላችሁ። መጀመሪያ ከ3 ቀን ከ4 ቀን በኋላ ታዳምጣላችሁ። ሰዓት ከፍቱት ማለት ነው። የሚል ድምጽ በጆራችሁ ከሰማችሁ ኩፍታ ጀምሯል ማለት ነው። ሰዓት ከፍቱ የማይሰማችሁ ከሆነ ከፍታችሁ ታዳምጣላችሁ። ያው እሺ የሚል ከሆነ ፍላት ጀምሯል ማለት ነው። ከዛ ጊዜ ጀምሮ በተለያየ ቀን እየከፈታችሁ እያያችሁ ለእርሾ ደርሶ መብሰሉን ጠጁ መድረሱን ወይም እርሾ መድረሱን የምታረጋግጡት ምንድነው? መጀመሪያ በጆሮ ሰምታችሁ እሺ ብሏል። ከዛ በኋላ በምላስ ትቀምሳላችሁ። እንደገና ታሸታላችሁ። በምላስ ስትቀምሱት ጠጅ ጠጅ ይላል። ስታሸቱት አፍንጫ ይሰነፍጣል። በዚህ ጊዜ በቅቶታል ማለት ነው። ጌሾውን ታጠሉና ታስወግዳላችሁ። ለጋ ከሆነና ካልበሰለ ቀምሳችሁ ታቆዩታላችሁ ትንሽ ጊዜ። በዚህን ሰዓት ይደርሳል የምንለው ነገር የለም። ምናልባት 15 ቀን ሊቆይ ይችላል በግምት። ግን የቤቱ ውስጥና የአካባቢው የሙቀት ሁኔታ ነው የሚወስነው። ብቻ አሽታችሁ በምላሳችሁ ቀምሳችሁ ይሄ ትክክል ነው ጠጅ ጠጅ ይላል በስሏል በምትሉበት ጊዜ ይበቃዋል። ይሄንን ለእርሾነት መጠቀም ትችላላችሁ ማለት ነው። ይሄ የመጀመሪያው የጠጅ እርሾ አሰራርና ጥሩ መንገድ ነው። የሚቀጥለው ደግሞ ምንድነው? በቀላሉ ልንጠቀም እንችላለን። ይሄን መስራት ካስቸገረን ጠጅ ቤታችን የምንጥል ከሆነ ለእርሾ ብለን ምን ጊዜም ጠጅን ማስቀመጥ እንችላለን። ሳይበላሽ ይቆያል። ያ እርሾ ይሆናል።
እቤት ከሌለ ደግሞ የሚሸጥ ጠጅ ወይም ከሌላ ቦታ የሚገኝበት ነገር ካለ ጠጅ ትገዙና ያንን እንደርሾ ትጠቀማላችሁ። ከነዚህ ከሁለቱ ውጪ ካልተቻለ እኔ ጠጅ ስሰራ ያሳየኋችሁ የእርሾ አጀማመር አለ። እንዴት ነው የምታረጉት? ትንሽዬ የዳቦ እርሾ። በዚህ አጋጣሚ የዳቦ እርሾን ስገልጽ ትዝ ያለኝ ምንድን ነው ጠጅ ላይና እንጀራ ላይ በዳቦ እርሾን መነሻ ሳደርግ በጣም ተጠንቅቄ ነው። አጋጥሞኛል። እኔ ግማሽ ማንኪያ ሩብ ማንኪያ ምናምን ተብሎ ሲሰራ ያ መጥፎ ነው ሲበዛ፣ እንኳን ለጠጅ ቀርቶ ለእንጀራም ማለት ነው። ለመጀመሪያ ጊዜ ትንሽ ደረቅ እርሾ ወይም የዳቦ እርሾ ትንሽ የተዘጋጀው እቃ ላይ ጠብ ይደረጋል። ስኳር ይጨመራል፣ ማር ይጨመራል፣ ውሃ ይጨመርና ብጥብጥ ታደርጋላችሁ። ክድን ሽፍና አድርጋችሁ ያው ንጹህና ሞቅ ያለ ቦታ ላይ ታስቀምጣላችሁ። ኩፍ የሚሉ ነገሮች ሁሉ ቀዝቃዛ ላይ ኩፍ አይሉም እንደምታውቋቸው ማለት ነው። ስለዚህ ንጹህና ሞቃታማ ቦታ ይፈልጋሉ ማለት ነው። ሌላው በተጨማሪ ስኳር ያስፈልጋል። ስኳር የሚጠላ ሰው አለ፣ አለመጨመር ይችላል። ግን እዚህ የመጨረሻ ነገርኳቸው አሰራር ላይ ስኳር ቢጨመር የበለጠ ቶሎ ኩፍ ሊያደርገው ይችላል እና ሌሎቹም ጋር ስኳር መጨመር ይቻላል። እንደውም ጠጅ ሲጠመቅ እኮ ስኳር እየተጨመረ ነው የሚጠመቀው። የቤት ጠጅና የውጭ ጠጅ የምንለው ነገር አለ። ያው ስኳር ይጨመራል አይጨመርም፣ ሌላም የሚባሉ ነገሮች ስላሉ የፈለገ ስኳር ይጨምራል፣ ያልፈለገ ደግሞ በማር ብቻ ይጥላል ማለት ነው። ስኳር ያፈጥናል፣ ማር ደግሞ ቶሎ አይፈላም። ይሄንን ነው እንድታውቁ የምፈልገው ተመልካቾቼ። የዛሬውን መልስ መልሼ ጨርሻለሁ። በሌላ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ። እንደምን ዋላችሁ ተመልካቾቼ፣ እንዴት ከረማችሁ? ዛሬ ላሳያችሁ የተዘጋጀሁት በአሜሪካ የጠጅ አጠማመቅን ነው። እንግዲህ እንደ ኢትዮጵያ ሁለመናው ላይሆን ይችላል። የማሩ ቴስት አለ፣ የማሩ ጣዕም ማለት ነው። የአበሳሰው ወይም ኩፌ ማለቱ ጉዳይም ይለያል፣ አይቼዋለሁ። እና እንደ ሀገራችን ግንፍልፍል ብሎ ኩፍ አይልም። አሁን ጠላ እንጥበቅ ቢባል ከተቻለ ጠጅም እንዲህ ስንሰራ እንደ ሀገራችን አይደለም። እኔ በደንብ ነው የማውቀው እዛ ሲሰራ ማለት ነው። እና ዞሮ ዞሮ እንግዲህ ምንጊዜም እንደምነግራችሁ የሀገራችንን አስመስለን ለመስራት እየሞከርን ነው። ያለውን መቀበል ነው፣ ምንም ማድረግ አይቻልም። እና አሁን ያዘጋጀኋቸው ነገሮች አሉ ጠጅ ለመጥመቅ ማለት ነው። እቃው በተፈለገው መጠመቅ ይችላል። እዚህ በፈለግነው የምንጠምቀው ማለት ነው ባለንና እና እንደ ማሩ ብዛት ነው የሚወስነው። ትንሽ ማር ከሆነ ትንሽ፣ ብዙ ከሆነ ብዙ እናደርጋለን። እንደዚህ ልጅቱ ነው። ስለዚህ አሁን ይሄ በርሜሌ ነው ማለት ነው። የጠጅ መጥመቂያ በርሜል ነው ማለት ነው። ስለዚህ እንደዛ ነው ያዘጋጀው። ውስጡ ውሃ ነው ያለው። ከዛ የዳቦ እርሾ አለ። ከዛ በኋላ ማር አለ። እንግዲህ ይሄንን ማር ነው የምናገኘው። የእንጀራው ማር ሊኖር ይችላል፣ የለም ማለት አይደለም። ግን እኔ በቅርብ አላገኘሁም፣ የት እንደሚገኝ ምን እንጃ። ይሄኛው ያ ብራውን ስኳር ነው፣ ነጩም ስኳር ሊሆን ይችላል። ይሄ ውሃ እና አሁን እኔ በእጄ ነው የምበጠብጠው፣ በእጄ በጠብጣለሁ ማለት ነው። ስለዚህ እጄን እታጠባለሁ። በማንኪያ በማማሰያ ማማሰል ይቻላል። ግን እኔ በእጄ ነው የምጠቀመው። እና ምንም ጥፍር የለኝ ምን የለኝም። ስለዚህ በዚህ ብሰራ ነው አይቀፈኝም ማለት ነው። ለራሴ የምጠጣው ስለሆነ ይሄ ውሃ ነው። ትንሽ እርሾ፣ የዳቦ እርሾ ትንሽ ለዚች እቃ
ይሄ ይበቃኛል። ከዛ በኋላ ስኳር ጨምራለሁ። ይበቃል ትንሽ። እንግዲህ እነዚህ ሁለቱ ለምን አስፈለጉ የሚል ጥያቄ ሊኖር ይችላል።